ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። በምዕራፍ 2 ቆይታችን አጫጭር ዘገባዎችን እናስቀድማለን። ጠቅላይ ሚኒስትር አብይ አህመድ ከደቡብ ሱዳን ፕሬዝዳንት ሳልቫ ኪር ልዩ መልእክተኛ ዶክተር ማርቲን ኤሊያ ሌምሮን ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ዛሬ ጠዋት መልእክት ይዘው የመጡትን የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ልዩ መልእክተኛ ዶክተር ማርቲን ኤሊያ ሌምሮን ተቀብያለሁ ብለዋል። በሁለትዮሽና ቀጠናዊ ጉዳዮች ላይም ውይይት ስለማድረጋቸው ጠቅላይ ሚኒስትሩ ጠቁመዋል። ስሎቬኒያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት አጠናክራ መቀጠል እንደምትፈልግ የስሎቬኒያ ምክትል ጠቅላይ ሚኒስትር የውጭና የአውሮፓ ጉዳዮች ሚኒስትር ታንጃ ፋጆን ገለጹ። ስሎቬኒያ ከኢትዮጵያ ጋር ያላትን ወዳጅነት ለማጠናከር በማለምም በዛሬው ዕለት ቦሌ ሩዋንዳ አካባቢ ኤምባሲ አስመርቃ ከፍታለች። በምርቃት ስነ ስርዓቱም የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እንዲሁም ጥሪ የተደረገላቸው መቀመጫቸውን በአዲስ አበባ ያደረጉ የተለያዩ ሀገራት አምባሳደሮች ተገኝተዋል። በስነ ስርዓቱ ላይ ንግግር ያደረጉት የስሎቬኒያ ምክትል ጠቅላይ ሚኒስትር የውጭና የአውሮፓ ጉዳይ ሚኒስትር ታንጃ ፋጆን ስሎቬኒያ ከኢትዮጵያ ጋር ያላትን ወዳጅነት በእጅጉ ማጠናከር እንደምትፈልግ ገልጸዋል። በተጨማሪም ከኢትዮጵያ ጋር በሰብአዊ መብት፣ በቀጠናዊና አህጉራዊ ጉዳዮች ዙሪያ በጋራ መስራት እንደምትፈልግ ተናግረዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በበኩላቸው ስሎቬኒያ በኢትዮጵያ ኤምባሲ መክፈቷ የሁለቱ ሀገራትን ወዳጅነት ከማጠናከር ባለፈ ከአውሮፓና ከአፍሪካ ሀገራት ጋር ያለንን ትብብር ለማጠናከር ያግዘናል ብለዋል። እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ በተራሮቿና በጥቅጥቅ ደኖቿ የምትታወቀው አውሮፓዊቷ ሀገር ስሎቬኒያ ከቀድሞ ዩጎዝላቪያ መፍረስ ጋር ተከትሎ ነጻ ሀገር ሆና የወጣች መሆኗም ይታወሳል። ኢቲቪ አመሻሽ በምዕራፍ 2 ቆይታው ኢቲቪ ማህደርና ስፖርታዊ ዘገባዎችን አካቶ ቆይታ ያደርጋል። አብራችሁን ሁኑ። ማህደራችን አንድ ጉዳይ ምርጥን ከተመልካቾች ጋር ቆይታ የምናደርግበት ሰዓት ላይ ነው የምንገኘው። ኢቲቪ ማህደር ዛሬ ስለ ራሱ ስለ ኢቲቪ ነው የሚያወራው። ኢትዮጵያ ቴሌቪዥን እንግዲህ ከተመሰረተ 60ኛ ዓመቱ ላይ ነው የሚገኘው። ዛሬ ይህንኑ ጉዳይ መለስ ብለን ከማህደራችን ልናስቃኛችሁ ወደናል። የእናንተ ባለቤትነቱ የእናንተ ነው፣ የሁላችንም ነው። የኢትዮጵያ ቴሌቪዥን የበኩር ድምፅም ጭምር ነው ለኢትዮጵያውያን ማለት ነው። የተለያዩ ሁነቶችን በማስመልከት 1957 ነበረ እንግዲህ የጀመረው። ብዙ ወቅታዊ መረጃዎችን በማድረስ ዓለም አቀፍ ጉዳዮችንም እንዲሁ በማስቃኘት ከተመልካቾቹ ጋር ከዛን ጊዜ የጀመረ ዛሬ ላይም በተለያዩ ጉዳዮቹ ቀጥሏል። ኢቲቪ ሲጀምር ስርጭቱን የጀመረው በጥቁርና ነጭ ቀለም እንደነበረ ይታወሳል። አሁን ደግሞ በዘመናዊ ቴክኖሎጂ ራሱን አደረጅቶ አጠናክሮ ነው የሚገኘውና ከቴክኖሎጂን ባሻገር ደግሞ ይዘቶቹንም አሻሽሎ ወደ እናንተ ማድረሱን የቀጠለ የቴሌቪዥን ጣቢያ ነው። ኢቲቪ አሁን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር ካሉ የቴሌቪዥን ቻናሎች መካከል አንዱ ነው። ሳራ ሳህለ ስላሴ ደግሞ በ1957 ዓ.ም ጥቅምት 23 ላይ ስርጭቱን ከጀመረበት እስካሁን ድረስ ምን ሂደቶችን አለፈ የሚለውን ታስቃኘናለች። እንከታተለው። የቴሌቪዥን ስርጭት በኢትዮጵያ ሀብሎ የተጀመረው የዛሬ 60 ዓመት ከአዲስ አበባ ማዘጋጃ ቤት ህንፃ ነበር። መርቀው ስርጭት ያስጀመሩት ደግሞ የወቅቱ ንጉስ አጼ ኃይለ ስላሴ ነበሩ። በመገናኛ ዘዴ በኩል ኤሌክትሮኒክ ሊያስገኝ የቻለውን የቴሌቪዥን ድርጅት አቋቁመን ስንከፍት አገልግሎቱና ጥቅሙ ከፍ ያለ መሆኑን በመገንዘብ ነው። ጥቅምት 23 1957 ዓ.ም ስርጭቱን በጥቁርና ነጭ ምስለ መስኮት የጀመረው የኢትዮጵያ ቴሌቪዥን ቀድመው ስርጭት ከጀመሩ ሀገራት 29 ዓመታትን ዘግይቶ ነበር። ላለፉት ዓመታትም በርካታ ይዘት ያላቸው ታሪካዊ፣ ባህላዊና ኢኮኖሚያዊ ይዘቶችን አሰራጭቷል። ጤና ይስጥልኝ፣ እንደምሰምታችኋል ተመልካቾቻችን። ይህ ባሳለፍነው ሳምንት ውስጥ በሀገራችንና ደህና ሁኑ ልጆች፣ የዛሬ አበባዎች የነገ ፍሬዎች ዓለም የደረሰበት ዘመናዊ ቴክኖሎጂን በመጠቀም ላይ የሚገኘው ኢቲቪ ታዲያ ስርጭቱን ሲጀምር የነበሩት ቴክኖሎጂዎች ለአሰራር ምቹ ያልሆኑና
ጊዜንም የሚወስዱ እንደነበሩ ይገለጻል። በ1977 ዓ.ም ተመረጠ የቀለም ስርጭቱን እስከጀመረ ጊዜም በኋላቀር ካሜራዎችና ቴክኖሎጂ ስርጭቱን ለማካሄድ ተገዶ ቆይቷል። ለ40 ዓመታት ተቋሙን ያገለገሉት አንጋፋው የኢቲቪ የቀድሞ ካሜራማን ዘላለም አበበ የነበሩት ካሜራዎች የተለያዩ ይዘት እንደነበራቸው ያብራራሉ። ባለ 3 ሌንስ ወይም ትሬት ሌንስ ይባላል። ባለ 3 ሌንስ ነው ይሄ። ይሄኛው ባለ 1 ሌንስ ነው። ግን እነዚህ ካሜራዎች እንዴት ይሰራሉ? ሳይለንት ብቻ ነው። ሳይለንት ድምጾች ማለት ድምጽ አልባ የሆኑ ፊልሞች ናቸው። በዚህ የሚሰራው 16 ሚሜ ነው፣ ግን ድምጽ አልባ የሚባሉት ናቸው። እነዚህ ሞተር ነው ያለው። ይሄንን ሞተሩን ታሽከረክራለህ፣ ከዚያ በኋላ ወደዚህ ትመቷለህ። ሲያልቅ አሁን ስላለው ነው፣ ይሄንን ስታነሳለህ ማለት ነው። እንደዚህ ታነሳና ሲያልቅ ራሱ ይቆማል። ሲቆም እንደገና ትሞላዋለህ። ሞልተህ ነው የምትሰራው። ሞተር እንደ ባትሪ እንደ እንትን ማለት ነው። ይሄ እንደዚህ ነው የሚሰራው። ይሄ ድምፅም ስዕልም ይቀርጻል። 16 ሚሜ ሲፒ ካሜራ ነው። ስለዚህ ይሄ 400 ፊት ነው የሚይዘው፣ ይሄ 100 ፊት ነው የሚይዘው። ማለት 100 ፊት ማለት 100 ጫማ ማለት እንደዚያ ነው የሚገለጸው። ይሄንኛውም 400 ጫማ እንደማለት ነው የሚገለጹት። በዚህ ነው የሚሆኑት። ከነዚህ ውጪ ከነዚህ በኋላ ቴክኖሎጂ የመጣ ማለት ነው። እነዚህ የመጀመሪያዎቹ ናቸው። እዚህም ሌሎች ካሜራዎች አሉ። በመካከል ላይ የመጀመሪያ በኃይለ ሥላሴ ጊዜ የነበሩ እነዚህ ናቸው የሚባሉት። በኋላ ደግሞ በደርግ ጊዜ ደግሞ እነዚህ የመጡ ካሜራዎች አሉ። ካነን ካሜራዎች ናቸው። ባለ 200 ፊት የሚወስዱ አሉ፣ ባለ 100 ፊት የሚወስዱ አሉ። ሁሉም ሳይለንት ናቸው። ይሄ ድምፅ ይቀርጻል ማለት ነው። የቪዲዮ ክምችት ክፍል ባለሙያው በቀለ ስሜም የኢትዮጵያ ቴሌቪዥን ክምችት ባለፉት 60 ዓመታት በርካታ እድገት ማስመዝገቡን ይናገራሉ። አሁን የደረስንበት ቴክኖሎጂ ወደ ዲጂታል ሲስተም እንደመሆኑ መጠን ቀረጻዎች የሚካሄዱት በጣም አነስተኛ በሆኑ መሳሪያዎች ነው። ግን ኳሊቲያቸው ሀይ የሆነ በሜሞሪ ካርድ እና በኤክስዲ ካምሲዲ ነው። በእነዚህ ተቀርጾ የመጡት በቀጥታ ወደ ዲጂታል ሲስተም ይቀየራሉ ማለት ነው። እነዚህ ሂደቶች አልፎ አሁን ኢቲቪ የዲጂታል አሰራርን በመከተል ላይ ነው። በአዲስ አበባ ብሔራዊ አካባቢ ከነበረው ስቱዲዮ ለቆም በዘመናዊ ቴክኖሎጂዎች እና አሰራር ወደ ተደራጀው የሸጎሌ አዲስ የሚዲያ ኮምፕሌክስ ከገባ ከአንድ ዓመት በላይ አስቆጥሯል። የታጠቅነው ቴክኖሎጂ፣ ዘመናዊ የሚዲያ መሳሪያ፣ ምቹ የሆነ የስራ አካባቢ፣ ለይዘት ፈጠራ በጣም አመቺ የሆነ ሁኔታ ተፈጥሯል። ያንን ይዘን ኢቢሲ ወደ ይዘት የሚል መርህ በመከተል በአጠቃላይ የይዘት ስራዎቻችን ማሻሻል የሚያስችሉን አዳዲስ የይዘትና የአቀራረብ ስራዎችን እየሰራን ነው የምንገኘው። ከዛ ባሻገር ግን በሁሉም ቦታ ተደራሽ ለመሆን የሚያስችለንን ልክ እንደዚህ አይነት በክልል ከተሞች ላይ ዘመናዊ የሚባሉ የስቱዲዮዎችን መስራት አንዱ እቅዳችን ስለነበር በያዝነው በጀት ዓመት ልንሰራ ከያዝናቸው 5 የክልል ስቱዲዮዎች ውስጥ የመጀመሪያው አድርገን የአሶሳ ስቱዲዮን አስመርቀናል። በቴክኖሎጂ ከመደራጀት ባለፈም አሁን ላይ ኢቢሲ ወደ ይዘት በሚል መርህ የተለያዩ ማሻሻያዎችን እያደረገ ይገኛል። ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የስዊፍት ኮድ ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺል እና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት። ወደ ስፖርታዊ ዘገባዎች ነው የምንሻገረው። የተመራረጡ ለዛሬ ኢቲቪ አመሻሽ የተዘጋጁ የተለያዩ ስፖርታዊ መረጃዎችን በቀጣይነት በስፋት እንዳስሳለን። በቀጣይ ቅዳሜና እሁድን ጨምሮ በሌሎች ቀናትም የሚጠበቁ ስፖርታዊ መረጃዎችን ባለፉት ቀናትም ምን አዳዲስ ነገሮች አሉ ዛሬን ጨምሮ የሚለውን ደግሞ ሊያነሳለን ባልደረባችን ሀብታሙ ካሴ እዚህ ስቱዲዮ ነው የሚገኘው። እንዴት ባልካብሽ? እንዴት አመሻችሁ? በአመሻሻችን ዛሬ በጣም ትልቅ ዜና ነበረ። ቴንሃግን ካሰናበተ በኋላ ማንቸስተር ዩናይትድ እየተጠበቀ ነበረ ማንን ሊቀጥር ይችላል። ፖርቱጋላዊ አሰልጣኝ ደግሞ ሲወራ ነበረ፣ የሊዝበኑ አሰልጣኝ ዛሬ በይፋ አረጋገጠ።
زاري مانشستر يونايتد يفا درغوال يا روبين اموري من قطر بنغراچن لاي كتنانت بستيا ويم دمو بالفو اوروب مانشستر يونايتد ود فغكتو تملسوال ميل زغبانيا سنسرام نبر فغكتو دغمو يا لتغاطامي بورنوچ جيغ يمياردو يدغافيوش دمص ايسمام نبر مكنياتو دمو يوتيت ماطاتنو كذا غن يقدمو خياو كوكب مانشستر يونايتد بوالام بايريك تيناغ بودن بزي امت مكتل هونو رودفانيستروي مرتوت نبرنا بورنو ليسرن አምስ ለሁለት በሆነ ውጤት ነበር ያሸነፈውና ያኔ ነው ማንቸስተር ዩናይትድ ደጋፊዎች ደስታ የተመለሰው ማለት ይችላል። እኛ አልጎል አግብቶ ያቀም አይደል በጣም ረጅም ጊዜ ያስቆጥሮ ነበር። በቴናግ ዘመን በመጀመሪያ ጨዋታ አጋማሽ 4 ጎሎችን አግብቶ ያቀም በፕሪሚየር ሊግ ክለቦች ላይ 5 ግቦችን ያቀም ነበር። ያኔ ያደረገው የቀድሞ የማንቸስተር ዩናይትድ ኮከብ ሩድቫኒስትሮይ ነበርና በኋላ ቀድሞ ነበር በነገራችን ኤሪክ ቴናግን ካሰናበተ በኋላ ኢሚዲየትሊ ወሬው የወጣው ወዲያውኑ ነበር የሩቢን አሞሪም ቅጥር እና ዛሬ ደግሞ ማንቸስተር ዩናይትድ ይፋ አድርጎታል ሰሞኑን በተለይ ስፖርት መገናኛ ብዙዋን ከስፖርት ውጭ የሚዘግቡም ትልቅ አጀንዳ ነው ማንቸስተር ዩናይትድ ትልቅ ክለብ ነው በነገራችን ላይና የእንግሊዝን ትኩረት ስለሚስብ ዛሬ ይፋ ተደርጓል አሁን ትልቁ ችግር ሩቢን አሞሪም መጣ ይመለሳሉ ማንቸስተር ዩናይትድ የሚለው ነውና ማንም እናለ እንደዚሁም ደግሞ አንድ አንድ ጉዳይ ነገ ይባላል አዎ ትልቅ ጫና ይጣበቀዋል ተብሎ ነው የሚጣበቀው አሰልጣኙ በተለይ ማንቸስተር ዩናይትድ አሁን ካለበት አቋም አንጻር ምን ያህል ወደ ላይ ያመጣዋል የሚለውም ጉዳይ ተሰባል አሁን ማንቸስተር ዩናይትድ 14ኛ ደረጃ ላይ ነው የሚገኘው ይሄ ማንቸስተር ዩናይትድ ለሚያህል የእንግሊዝ ግዙፍ ክለብ የሚመጥ ነው ቦታ አይደለም ባለፉት አመታት በተለይ ከፈርጉሰን መልቀቅ በኋላ 2013 በኋላ 6 ቋሚ አሰልጣኞችን ቀጥሯል በጊዜያዊነት የቀድሞ ኮከቦችን ጭምር ቀጥሯል አንዳቸውም ግን ምናልባት ከፍተኛ ውጤት የሚባለው ሁለተኛ ደረጃ ነው ይሄ ሶልሻየርም ጆዜ ሞሪኖም አርገውታል ኤሪክ ቴና በመጡበት አመት 3ኛ ደረጃ ይዞ እንዲጨርስ አድርገውታል ግን እነዚህ ሁሉ ብዙ ተወርቶላቸው የመጡ አሰልጣኞች ያ የማንቸስተር ዩናይትድን አሸናፊ ያደረገው ፕሪሚየር ሊግ ዋንጫ እንዲያነሳ ማድረግ አልቻሉ ይሄሎች አንጫዎችን ግን አንስተው ነበር ለማንኛውም ግን እስኪ እና ያለን ቡድኑ መቸኮሉም ሲነሳ ነበር ባሰልጣኝ ቅጥር ላይ ቆም ብሎ ማሰብ አለበት እየተባለ ሲነሳም ሰምቼ ነበር እንግዲህ አዲሱ አሰልጣኝ ምን ያመጣል የሚለው ራበና ያለ በጣም ወጣት አሰልጣኝ በጣም ሐሳባዊ አሰልጣኝ በመከላከሉም በማጥቃቱም ሚዛን መጠበቅ የሚችል ግን ለአንዳንድ ተጫዋቾች ደግሞ የሩቢን አሞሪም ቅጥር ምቾት ያልሰጣቸው ክንያቱ ደግሞ ቦታቸው ሊያጡ ስለሚችሉ ግን ለምሳሌ እንደ አንድ ስፖርት ጋዜጠኛ ምን አይነት የጨዋታ መንገድን ይዞ ሊከተል 343 የሚባል የጨዋታ አፕሮች ወይም አቀራረብ ነው ያለው የሚታወቅበት 3421 እንደዚህ አይነት ቅርጾች ነው ያሉት በመከላከልም በማጥቃቱም እና ደግሞ በአውሮፓ በጣም ጥሩ የሚባል ቡድን በመገንባት ስፖርቲንግ ሊዝበን ከ19 አመታት የዋንጫ ረሃብ በኋላ ያንን የዋንጫ ረሃብ እኮ ያስታገሰው ሩቢን አሞሪም ነው ግን ማንቸስተር ዩናይትድ ላይ ቀደም ሲል መቲም ስታነሹ እንደነበረው የማንቸስተር ዩናይትድን ሌጀንዶች የቴሌቪዥን የሚዲያ ጫናስ መቋቋም ይችላሉ ይሄ ሌላ ጉዳይ ስለሆነ እስኪ አብረን ምን መለከተ ይሆናል ለማንኛውም ይሄንን ጉዳይና በተለይ በሳምንቱ ተጣባቂ ሆኑትን ሁድም ማንቸስተር ዩናይትድ ከቼልሲ የሚያርጉ ጨዋታ አለ ነገ አርሰናል ከኒውካስል ዩናይትድ ሳምንቱ ቅዳሜና ሁድ በጣም እየተዝናናችሁ ጨዋታዎችን መመልከት ትችላላችሁ ይሄን ብዬ በቀጣው ወደ ጉዳይ ልለፍ ተመልካቾች በኢትዮጵያ ፕሪሚየር ሊግ ጉዳይ ነው የሚጀምረው የኢትዮጵያ ፕሪሚየር ሊግ 6ኛ ሳምንት ዛሬ በሚደረጉ ጨዋታዎች ነው የሚጠናቀቀው ቀን 10 ሰዓት ሲል የጀመረው ጨዋታ በድሬዳዋ ከተማና በአዳማ ከተማ መካከል ተከናውኖ ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው መሐመድ ናስር ለድሬዳዋ እንደዚሁም ደግሞ ቢኒያም አይተን ለአዳማ ከተማ ኳስን ከመረብ ጋር አገናኝተው ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው በአሁኑ ሰዓት ደግሞ ሐዋሳ ከተማ ከኢትዮ ኤሌክትሪክ ጨዋታቸውን እያከናወኑ ይገኛሉ ይህ የ6ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የማሳረጊያ መርሃ ግብር ነው ከዛ በኋላ ግን በቀጣይ በ7ኛ ሳምንት ባህር ዳር ከተማ ከወላይታ ዲቻ ቅዱስ ጊዮርጊስ ከአርባ ምንጭ መቻል ከአዳማ ኢትዮጵያ መድን ከመቀለ 70 አንደርታ ፋሲል ከነማ ከኢትዮ ኤሌክትሪክ ኢትዮጵያ ቡና ከሽረ እንደ ስላሴ እንደዚሁም ደግሞ ድሬዳዋ ከተማ ከሃዲያ ሆሳዕናና ወላዋላ ዲግራት ዩኒቨርሲቲ ከኢትዮጵያ ንግድ ባንክ በቀጣይ በ7ኛ ሳምንት የሚደረጉ የጨዋታ መርሃ ግብሮች ናቸው እስካሁን በተደረጉ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ሲዳማ ቡና 6 ጨዋታዎችን አድርጎ 4 ጨዋታዎችን አሸንፎ በሁለቱ ተሸንፎ በ12 ነጥቦች አንደኛ ደረጃ ላይ ተቀምጧል። ወላይታ ዲቻ በ6 ጨዋታዎችን አድርጎ 4ቱን አሸንፎ በሁለቱ ተሸንፎ በ12 ነጥቦች በተመሳሳይ ሁለተኛ ደረጃ ላይ ተቀምጧል። መቻል ባህር ዳር ከተማና እንደዚሁም ደግሞ ድሬዳዋ ከ3ኛ እስከ 4ኛ ያለውን ደረጃ ይዘዋል። መቻል 5 ጨዋታዎችን ያደረገው ከ5 ጨዋታዎች 10 ነጥቦችን ይዞ ነው 3ኛ ደረጃ ላይ ተቀምጠው ባህር ዳር ከተማ ከ6 ጨዋታዎች 9 ነጥቦችን በመያዝ 4ኛ ደረጃ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ አሁን ያለበት ሁኔታ እንግዲህ ይህን ነው የሚመስለው ከፍተኛ ግባግቢነቱን ምን መልከት በተወሰነ መልኩ ማህመድ ናስር 5 ግቦችን አስቆጥሮ ይመራል ከድሬዳዋ ከተማ ማለት ነው የመቀለ 70 እንደርተው ያሬድ ብራኑ በተመሳሳይ በ5 ግቦች
የከፍተኛ ግባግቢነቱን ከሚመሩት መካከለ አንደኛው ነው ያሪድ ዳርዛና ቻርለስ ሙሴጌ ደግሞ አራት አራት ግቦችን በማስቆጠር በከፍተኛ ግባግቢነቱ እየተፈካከሩ ይገኛል። በነገራችን ላይ ታላቁ ሩጫ በኢትዮጵያ ደርሷል። ህዳር 8 ይከናወናል። እንደ ተለመደው ኢትዮጵያ ብሮድካስቲንግ ኮርፖሬሽን ያስተላልፋልና ለመሮጥ አልተዘጋጃችሁ? በየአመቱ ያው ተጠባቂ እኮ ነው። እንሮጣለን። ታዲያ አሪፍ። ስለዚህ ልምምድ ይፈልጋል ግን አይደል? ልምምድ ይፈልጋል። እስካሁን አልጀመራችሁ መጀመር ይኖርባችኋል። በተለይ ከአንድ ሰዓት በታች ለመግባት ከአንድ ሰዓት በታች 10 ኪሎ ሜትር ነው። ጥሩ። በዚህ ወቀ ቀላል ነው ሲባል ቀላል ነው አይደል? አዎ፣ ልምምድ ለሚሰራ ሰው ቀላል ነው። እሺ፣ ደግሞ ሞክራለን። እሺ፣ መልካም። በዚህ ወደ ታላቁ ሩጫ ጉዳያችን ነው የምናልፈው። ተመልካቾች፣ ታላቁ ሩጫ በኢትዮጵያ ባለፉት አመታት ያለፈበት መንገድ የውድድሩን ቀጣይነት ለማጽናት ልምድ የተገኘበት እንደነበር መስራቹ ሻለቃ አትሌት ኃይሌ ገብረስላሴ ተናግሯል። አዳዲስ ኮከቦችን ወደ ዓለም አትሌቲክስ መድረክ በማምጣትም ሚናው የጎላ እንደነበር ነው እንግዲህ ከኢትዮጵያ ቴሌቪዥን ጋር ቆይታ ባደረገበት ወቅት አትሌት ሻለቃ ኃይሌ ገብረስላሴ የተናገረው። ባልደረባችን እድሪስ አህመድ ያዘጋጀው ዘገባ አለ። እሱን ተከታትለን ተመልሰን እንገናኛለን። ታላቁ ሩጫችን ታላቁ ሩጫችን የኛ መለያችን ታላቁ ከ24 ዓመታት በኋላ አሁን በይዘትም በተሳታፊዎች ቁጥርም በተለያዩ ከተሞች በሚያሰናዳቸው የውድድር አይነቶችም ወደ ሌላ ምዕራፍ እየተሸጋገረ ነው። ታላቁ ሩጫ በኢትዮጵያ ለ24ኛ ጊዜ ዓለም አቀፍ የ10 ኪሎ ሜትር የጎዳና ውድድሩን ሊያካሂድ ሳምንታት እየቀሩም በዓለም አቀፉ የአትሌቲክስ አስተዳዳሪ አካል የሌበል ሬስ እውቅና ተችሮታል። የኃይሌ ወይ ደግሞ የዚህ ኦፊስ የግሬት ኢትዮጵያ ረን ኦፊስ ብቻ ስራ አይደለም፣ የመላው ኢትዮጵያ ስራ ነው። ሁሉም ተሳትፏል እንደየድርሻው፣ ስፖንሰሮች፣ ሚዲያዎች፣ ከተማው፣ ህዝቡ፣ ተሳታፊው በሙሉ ተሳትፎ እዚህ የደረሰ ነው። እንደው እንነጋገር ከተባለ የታላቁ ሩጫ ስጀምረው እንደው ለስንት ዓመት እንደው 2 ዓመት 3 ዓመት ማስኬድ ይቻል ይሆን ብለን ነበር አጀማመራችን። ምክንያቱም እንደዚህ ኦርጋናይዝ ማድረግ ኤቨንት በጣም ከባድ እና እያለ አሁን ከ10 ዓመት በኋላ ኦልሬዲ ያወቅኩት በቃ ይሄ ኃይሌ ኖረ ከሌ ኖረ በቃ የሚቀጥል መሆኑ በቃ ተረጋገጠ። በአፍሪካ ከቀዳሚዎቹ በዓለም አቀፍ ደረጃም ስፖርትን የህይወቱ አካል ላደረገ ሁሉ በዘመኑ ሳይሮጣቸው ሊያልፉት አይገቡም ከተባሉት መካከል የሆነው ውድድሩ በእነዚያ ዓመታት አዳዲስ ኮከቦችን ወደ ዓለም አቀፍ የአትሌቲክስ መድረክ በማምጣትም ጉልህ ድርሻ ነበረው። በአትሌቲክስ አስቸጋሪ በሚባለው የባህር ጠለል ከፍታ ላይ ሮጠው ስኬታማ እየሆኑ ያሉ አትሌቶች በዓለም አቀፍ ደረጃ ያላቸው ተቀባይነትም እያደገ መጥቷል። በጣም የተፈተነ ስፖርተኛ ነው የሚያሸንፈው። ያ ስፖርተኛ ደግሞ የዓለም ሻምፒዮን፣ የኦሎምፒክ ሻምፒዮን፣ የወርልድ ሬከርድ ሆልደር ተጀምሮ ላለፈው 24 ዓመት አሸናፊዎቻችን እያንዳንዳቸውን በተለያየ እንትን ውስጥ ታገኛቸዋል። ማናጀሮች አሁን እንደውም መጀመሪያ አንድና ሁለት የወጡ ሶስት የወጡትን ነበር የሚወስዱት ማናጀሮች፣ አሁን እስከ 20 ሄደዋል። መጀመሪያ ስናዘጋጅ አንደኛና ሁለተኛ የወጣውን ስፖርተኛ ነበር የሚፈልጉት እስከ 3 እስከ 5 ምናምን ብለው፣ አሁን እስከ 20 ያሉትን ስፖርተኞች እዛ ቆመው ይመርጣሉ። ይህ ትልቅ መርታ ነው ለእኛ። ከሲድኒ ኦሎምፒክ መልስ በጥቂት ሺዎች የተጀመረው ታላቁ ሩጫ በኢትዮጵያ እድሜው ለሩብ ምዕት ዓመት በተጠጋበት በዚህ ዓመት የተሳታፊዎች ቁጥር 50 ሺህ ይደርሳል ብሏል። ጅማሬው ላይ ከነበረው ግምት በተለየ ሁኔታም ባለፉት ዓመታት የተገኙ ልምዶች ውድድሩ ረዥም ርቀት እንዲጓዝ መሰረት የተጣለበት እንደሆነ ነው የተገለጸው። ማንም ኖረ አልኖረ፣ ኃይሌ ኖረ አልኖረ፣ አሁን ቦስተን አለ፣ በርሊን፣ ኒውዮርክ፣ ለንደን እድሜያቸው አይታል። ቦስተን 130 ዓመት አለፈው። ይሄ በቃ መሄድ አለበት። ይሄ ውድድር የኢትዮጵያውያኖች ነው። ኢትዮጵያኖች ያስኬዱታል። ባይ ኤኒ ሚንስ ግሬት ኢትዮጵያ ረን ነው። ግሬት ኢትዮጵያ ረን ነው። ኢትዮጵያኖች የኢትዮጵያ ሀብት ነው። ኢትዮጵያ ማስኬድ አለበት። ይሄ ነው እንግዲህ ወደፊት ምኞት። ምን ይሄዳል? አዎ ይሄዳል። የእኛ ልጆች በፊት እንደውም በጣም ይጓጉ ነበር የተለያየ ቦታ የተለያየ ውድድር ላይ ለመሄድ። ትልልቅ ውድድር ካልሆነ አይሄዱም። አሁን ምክንያቱም ከኛ አይሻልም ውጭ ላይ ኦንሊ ቲንግ። እኛ ውጮች የሚሻሉት ከኛ በገንዘብ አቅማቸውን በቃ ሀብታም ሀገር ስለሆኑ ነው እንጂ በኦርጋናይዜሽን አቅም ከተለያየ አንግል ማነው ልምድ ይዞ የመጣ በጣም ስትሮንግ የሆነ ኦፊስ ነው። እና እኛ ኢትዮጵያኖች በእውነት በዚህ ልንደሰትበት ይገባል። እንደው ልንኩራበት ባንል እንኳን እንደሰትበት። ግን ያው ይሄ ብቻ ይበቃሉ? አይበቃም። 24ኛው የሶፊ ማል ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ውድድር የፊታችን ህዳር 8 ይካሄዳል። ታላቁ ሩጫችን ታላቁ ሩጫችን የኛ መለያችን።
ሀያተኛው ታላቁ ሩጫ በኢትዮጵያ ይፍታችን ዳር 8 2017 ዓ.ም ተመረጥ ይከናወናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንደተለመደው በተለያዩ አማራጮቹ በቀጥታ የሚያስተላልፍ ይሆናል። አስቀድሞም ዝግጅቱን ያከናወነ ይገኛል። በዚሁ ወደ ውጭ ስፖርታዊ ጉዳዮቻችን ስናመራ የምናስቀድመው ዛሬ ማንቸስተር ዩናይትድን በተመለከተው መረጃ ይሆናል። ማንቸስተር ዩናይትድ የሩበን አሞሪምን ቅጥር ዛሬ ይፋ አድርጓል። በአውሮፓ ጅግ ምርጡ የሚባለውን ወጣት አሰልጣኝ ቀጥር ያለው ብሏል ማንቸስተር ዩናይትድ ዛሬ ይፋ ባደረገው መረጃ። አስቀድሞ ግን አንዳንድ ቁጥራዊ መረጃዎችን እስኪ እንመልከት። ሩበን አሞሪም 200 ጨዋታዎችን በተለይ አሁን ክለቡን ለቆ በመጣበት ከስፖርቲንግ ሊዝበን ጋር በነበረው የአራት ዓመት ቆይታ በ2020 ጀምሮ ማለት ነው 228 ጨዋታዎችን መርቷል። ከ228 ጨዋታዎች 161ዱን አሸንፏል። 34 ጨዋታዎችን በአቻ ውጤት አጠናቋል። እንደዚሁ ደግሞ 33 ጨዋታዎችን ተሸንፏል። አጠቃላይ ደግሞ የቁጥራዊ 161ዱ ያሸነፋቸው ጨዋታዎች በመቶኛ ሲሰሉ ደግሞ 70.61 በመቶ የማሸነፍ ንጻር ያለው አሰልጣኝ ነው። ይህ በአውሮፓ በምርጥ ቁጥር መታየት የሚችል አሃዝ ነው። ስለዚህ ሩበን አሞሪም በተመለከተ ማለት ነው። ሩበን አሞሪም እንግዲህ የ39 ዓመት ወጣት አሰልጣኝ ነው። በ2018 ነበር ማሰልጠን የጀመረ። ከዛም በርካታ የአውሮፓ ክለቦች ይፈልጉት ነበር። ሪያል ማድሪድ ስሙ ይያዛል። ባርሴሎና ከሃንሲ ፍሊክ ቅጥር አስቀድሞ በተለይ ስሙ ይነሳ ነበር። ሊቨርፑል አርነ ስሎትን ከመቅጠሩ አስቀድሞ በተለይ ከሩበን አሞሪም ጋር ስሙ ይያዝ ነበር። እንደዚሁም ዌስትሃም አሁን ያሉትን ሎፔቴጌን ከመቅጠሩ አስቀድሞ የሩበን አሞሪምን ስም ደጋግሞ ሲያነሳ ነበር። መጨረሻ ላይ ስምምነት ላይ ባለመድረሳቸው እየተወ እንደሆነ ይነገራል። ማንቸስተር ሲቲ ቀጣዩ የፔፕ ጓርዲዮላ ተተኪ ለማድረግ ሩበን አሞሪም ላይ እንግዲህ ነገሮችን ማጥናት መጀመሩም ሲገለጽ ነበር። እንደውም በተለይ ስፖርቲንግ ዳይሬክተር ሁነው ወደ ማንቸስተር ሲቲ ቤት የመጡት ሰው ጋር ቅርርቦሹ ከፍተኛ ስለነበር ምናልባት ቀጣዩ የማንቸስተር ሲቲ አሰልጣኝ ሩበን አሞሪም ሊሆን የሚችልበት እድል ሰፊ ነው ሲባል ነበር። ከዛ ውጭ ግን ሶስት ጊዜ የፖርቹጌዝ ዋንጫን እንግዲህ አሸንፏል። በተለይ በሁለቱ የፖርቱጋል ፕሪሜራ ሊጋ ነው እንግዲህ ማሸነፍ እየቻለው። ከዚያ ውጭ በብራጋ ቤት በነበረበት ደግሞ እንደዚሁ ዋንጫ ምንም እንኳ ፕሪሜራ ሊጋ ባይሆንም ዋንጫ ማንሳት ችሏል። ሌሎች ጉዳዮችን እንመልከት። ሩበን አሞሪም እንግዲህ ዛሬ ይፋ ከተደረገ በኋላ ከአስር ቀናት በኋላ ስራውን የሚጀምር ይሆናል። ወይም ደግሞ ኦልድ ትራፎርድ የሚደርሰው ከአስር ቀናት በኋላ ነው። በማንቸስተር ዩናይትድ ደግሞ እስከ 2027 ድረስ የሚያቆየውን ስምምነት ነው የተፈራረመው። 2 ዓመት ከመንፈቅ የሚሆን ጊዜ ይኖረዋል ማለት ነው። ማንቸስተር ዩናይትድ በተለይ 26 ዓመታት የፈርጉሰን አስደናቂ ጊዜያት ቆይታ በኋላ ቋሚ አሰልጣኝ አድርጎ ሲቀጥረው የሩበን አሞሪም 6ኛው ቋሚ አሰልጣኝ ሆኖ እንግዲህ በዛሬው ዕለት ይፋ ተደርጓል። ወደ ቀጣይ መረጃችን ስናመራ የምናገኘው ሹመቱ ለአሞሪም ምንድን ነው ጥቅሙ? ጫነውስ እስከብን ድረስ ነው የሚለውን ግን ማየት የሚያስፈልግ ይሆናል። አሁን ማንቸስተር ዩናይትድ ቤት በተለይ ከ2013 በመለስ ባሉ ዓመታት ጫነው እጅግ ከፍቷል። ምናልባት ዴቪድ ሞይስ ያን ጊዜ ተቀጥረው ስራ ሲጀምሩ ቀጣዩ ሌላኛው ፈርጉሰን ተብሎ ብዙ ተወርቶላቸው ነበር። ነገር ግን ማንቸስተር ዩናይትድ ቤት ያለውን ግዙፍ ጫና መቋቋም አልቻሉም። ስለዚህም አሁን ደግሞ ለሩበን አሞሪምስ ነገሮች ምን ያህል ሊከብዱ ወይስ ሊቀሉ ይችላሉ የሚለው የሚጠበቅ ነው የሚሆነው። እነዚህ ወጣት አሰልጣኞች ደግሞ በተለይ ቀጣዩ የህይወት ዘመናቸው ከዋንጫዎች ጋር የታጀበ እንዲሆን ይጠበቃል። ስኬታማነታቸው በዚያ ስለሚለካ፣ በእርግጥ አንዳንድ ጊዜ ውጤታማነት በዋንጫ ብቻ አይለካም የሚሉ ሀሳብ ሰጪዎች እንዳሉ ነው። ዋናው ነገር ግን አሸናፊነት የሚባለው ነገር መዘንጋት ስለሌለበት ምናልባት ሩበን አሞሪም ለእርሳቸው እንደ አንድ ሪስክ ተደርጎም ይቆጠራል። በአንጻሩ ደግሞ ማንቸስተር ዩናይትድን የሚያህል ትልቅ ክለብ ሩበን አሞሪም ገና ወጣት ልምድ የሌለው ያውም ደግሞ ከፖርቹጋል ሊግ ለመጣ ለአንድ ወጣት አሰልጣኝ ማንቸስተር ዩናይትድን የሚያህል ትልቅ ክለብ አሳልፎ መስጠትስ ምን ያህል ማንቸስተር ዩናይትድን ተጠቃሚ ሊያደርግ ይችላል የሚለውም እንደዚሁ የሚጠበቅ ነው የሚሆነው። አንዳንዶች ሪስኩን የወሰደው ማንቸስተር ዩናይትድ ነው የሚሉ ሀሳብ ሰጪዎችም አሉ። በእርግጥ ቴንሃግን የመሰለ አሰልጣኝ ከአያክስም ከዚህ ቀደም ሲቀጥር ብዙ ተወርቶላቸው ነበር። በተለይ የኤሪክ ቴንሃግ አስቀድሞ የነበራቸው ዳራቸው ጠፍሰቅ ያለ ዳራ ስላላቸው ምናልባት ማንቸስተር ዩናይትድ እንደዚህ አይነት ምርጥ አሰልጣኝ ከረጅም ጊዜ በኋላ ቀጥሮ አያውቅም የሚሉ ሀሳብ ሰጪዎች ነበሩ። ነገር ግን ትልቁ ውጤታቸው የሚባለው በፕሪሚየር ሊግ ሁለተኛ ደረጃን ይዘው ያጠናቀቁበት ጊዜ መሆኑ አይዘነጋም። ምናልባት ዴቪድ ሞይስ ነበሩ የሰር አሌክስ ፈርጉሰን ተተኪ። ከዛ ሊዩስ ቫንሃል፣ ጆዜ ሞሪኖ፣ ሶልሻየርና ቴንሃግን የመሳሰሉ ቋሚ አሰልጣኞች ከዚህ አስቀድመው ተቀጥረዋል። አሁን ስድስተኛ ሆነው እንግዲህ ሩበን አሞሪም መጥተዋል። ከዚያ ውጭ ግን እንደነ ጊግስ፣ ካሪክ የመሳሰሉት እንደዚሁም ራልፍ ራኒክ የመሳሰሉትም በጊዜው አሰልጣኝነት ቡድኑን ተረክበዋል። አሁን ደግሞ ሩድ ቫን ኒስትሮይ መዘንጋት የለበትም። እነዚህን የመሳሰሉ አሰልጣኞች
እንግዲህ ሲከተሩ ብዙ ነገር እየተባለላቸው ነበር። ነገር ግን ከፈርጉሰን ጊዜ በኋላ ትልቁ ውጤቱ በሁለት ዓመት በሶልሻየርና በጆዜ ሞሪኞ ሁለት ሁለተኛ ደረጃን ይዞ ያጠናቀቀበት ነው ማንሳት የሚቻለው። ኤሪክ ቴናክ ትልቁ ውጤታቸው የሚባለው ሶስተኛ ደረጃ መሆኑ መዘንጋት የለበትም። ምናልባት የካራቦ ዋንጫና የፌ ዋንጫን ስላነሱ እሱ መዘንጋት ስለሌለበት ግን ዛሬ ኤሪክ ቴናግ ማነው ዛሬ ሁለት እንግዲህ ስድስተኛው ቋሚ አሰልጣኝ ተደርገው ተቀጥሯል። ቀጣይ መረጃችን እንመልከት። ተመልካቾች ምን ይጠበቃል የሚለው በዋነኝነት ቀጣይ እንግዲህ ማንቸስተር ዩናይትድ ደጋፊዎች የሚጠብቁት ነገር ነው። የመጀመሪያው ፕሮጀክት እንደ አዲስ ይጀመራል። ፕሮጀክቱ ደግሞ በተለይ ሩቢን አሞሪም ከወጣት ተጫዋቾች ጋር መስራት የሚወዱ አሰልጣኝ ናቸው። ስለዚህ በተለይ ለማንቸስተር ወጣትና ታዳጊ ተጫዋቾች ይሄ በጣም አስደሳች ዜና ይሆናል። ፕሮጀክቱ ግን ዳዲስ አሃዱ ተብሎ ይጀምራል። ይሄ ፕሮጀክቱ እጅጉን የሚጠበቅ ነው። ከዛ ውጭ ተፎካካሪነት፣ አሁን ማንቸስተር ዩናይትድ በተለይ ከዋንጫ ከቶፕ 6 ወይም ደግሞ ከትልልቅ ቡድኖች ከስድስቱ መካከል አንደኛው ቢሆንም ነገር ግን ካሉት በወቅታዊ አቋም ደረጃ ጥሩ የሚባል ስም የሌለው ነው አሁን ባለው ሁኔታ ማለት ነው። 14ኛ ደረጃ ላይ ስላለ ማለት ነው። ያንን ተፎካካሪነት መመለስ መቻል አለባቸው። የሻምፒዮንስ ሊግ ቦታን መልሰው ማግኘት ይኖርባቸዋል። እንደዚሁም ደግሞ በጥሎ ማለፍ ዋንጫዎችን ማሸነፍ ይኖራል። 21ኛው የእንግሊዝ ፕሪሚየር ሊግን ግን የማንቸስተር ዩናይትድ ደጋፊዎች የሚጠብቁት ነው። ከምንም በላይ አሸናፊነት የሚባለው ነገር እዛ ቤት ተመልሶ መንገስ ይኖርበታል። ማንቸስተር ዩናይትድ እንግዲህ እንግሊዛውያን የማይደራደሩበት አንደኛው ትልቅ ክለብ ነው። ምናልባት በውጤት ደረጃ በዋንጫ ደረጃ 1-2-3 ብለን ብናስቀምጥ አንደኛው ማንቸስተር ዩናይትድ፣ ሁለተኛው ሊቨርፑል፣ ሶስተኛው አርሰናል ነው። ምናልባት ሊቨርፑል በሻምፒዮንስ ሊግ ይበልጠዋል። ከዛ ውጭ ግን ባለበት ሁኔታ ማንቸስተር ዩናይትድ እንደ ትልቅ ክለብነቱ ያን አሸናፊነት መልሶ ማግኘት ይኖርበታል። ይሄ የሚጠበቅ ነው የሚሆነው። ተመልካቾች ዛሬ ምናልባት ሀሳብ የሰጡ ሰዎችን በተለይ ጄሚ ካራጋር ማንቸስተር ዩናይትድ አሁን ያለበትን ደረጃ በቶሎ ፊክስ ማድረግ ይኖርበታል የሚል ሀሳብ ሰጥቷል። ከዛ ውጭ እንደነ ማርቲን ኦኔል ጥሩ ስራ ሰርቷል፣ ግን ጥያቄዎች አሉኝ። ምክንያቱ ደግሞ የስፖርቲንግ የፖርቹጋል ሊግ ያለበት ደረጃ መነሳት ስላለበት እና ክሪስ ሱተንም ምናልባት አሁን ሌስተርን ስላሸነፈ ማንቸስተር ዩናይትድ ነገሮቹ ቀላል ላይሆኑ ይችላሉ። ቀጣይ ከቼልሲ ጋር በሚኖረው ጨዋታ ያንን ነገር ማሳየት አለበት ማንቸስተር ዩናይትድ የሚል ሀሳብን ሰጥቷል። ምናልባት ግን ከቼልሲ ጋር የሚኖረውን ጨዋታ የሚመራው ሩድ ቫንስትሮይ ነው። ከሌስተሩ የቀጠለ ህይወት የቀጠለ 90 ደቂቃን ያሳልፋል የሚለው የሚጠበቅ ነው የሚሆነው። ለማንኛውም በዛሬው ዕለት የሩቢን አሞሪም ዜና ይፋ ተደርጓል። በዚህ ወደ ሌላ ጉዳዮቻችን ነው የምናልፈው። ክቡራን ተመልካቾቻችን የዓለም የአየር ንብረት ለውጥ በአፍሪካ ስፖርት ላይ እያሳደረ ያለው ተጽዕኖ ከጊዜ ወደ ጊዜ እየጨመረ መጣቱ ይገለጻል። ይህን በተመለከተ ደግሞ ባልደረባችን አንተነህ ሲሳይ ያዘጋጀው ዘገባ አለ። እሱ ተከታትለን ተመልሰን እንገናኛለን። As common changes across Africa, we've seen an increase in the mean temperature and hot extremes. ባንድ ወቅት ኬንያዩ ዕውቁ ፖለቲከኛና የህግ ሰው አባቡና ሙዋምባ በዓለም የአየር ንብረት ለውጥ ምክንያት የሀገራቸው ስፖርት ችግር ውስጥ መግባቱንና የስፖርተኞች ህይወትም ከጊዜ ወደ ጊዜ ፈታኝ እየሆነባቸው መምጣቱን ተናግረው ነበር። በዚሁ የአየር ንብረት ለውጥ ሳቢያ ሀገራት ትልልቅ ውድድሮችን የማዘጋጀት እድላቸው አደጋ ሊያጋጥመው እንደሚችልም አስጠንቅቀዋል። ይሁን እንጂ አሁንም የተለየ ለውጥ የማይታይበት የዓለም የአየር ንብረት ለውጥ በዋናነት የአፍሪካ ስፖርት ላይ እያሳረፈ ያለው ተጽዕኖ ከባድ ሆኗል። አፍሪካ እንደ ሀገር ለዓለም የአየር ንብረት መበከል የሚያበረክተው አስተዋጽኦ 3% ብቻ ቢሆንም የችግሩ ሰለባ በመሆንና በተጋላጭነቱ ግን ቀዳሚው መሆኑን ጥናቶች ያመለክታሉ። ኢኮኖሚውን ጨምሮ በብዙ ዘርፎች ላይ አሉታዊ ተጽዕኖን ያሳረፈው ይህ ዓለም አቀፍ ችግር በአፍሪካ ስፖርት በተለይ ደግሞ በአትሌቲክስና እግር ኳስ ላይ ነገሩ እየከፋ መጥቷል። አሁን ቀደም ብለው የተያዙ መርሃ ግብሮች ጭምር በዚሁ ምክንያት ለመቀየር እየተገደዱ መምጣታቸው ብቻ ሳይሆን አትሌቶቹ በጤናቸውና በብቃታቸው ላይ የሚታይ ተጽዕኖ ማሳረፉ የችግሩን አሳሳቢነት እያሳየም ሆኗል። አልፎንስ ፌሊክስ ሲምቡ ይባላል። ታንዛኒያዊ የማራቶን አትሌት ነው። በቅርቡ በተደረገው የፓሪስ ኦሎምፒክም ሀገሩን ወክሎ ተወዳድሯል። የዓለም የአየር ንብረት ለውጥ ዝቅተኛ አስተዋጽኦ ባለው አፍሪካ ላይ እያሳደረ ያለውን ተጽዕኖ ሲናገር ከ10 ዓመት በፊት በምቾት ልምምድ ይሰራበት የነበረው የታንዛኒያ ሰሜን ምስራቅ ክፍል አሁን ላይ በከባድ ሙቀትና ወበቅ ምክንያት ፈታኝ ሆኖበታል። በተመሳሳይ የናይጄሪያ እግር ኳስ ብሔራዊ ቡድን ልምምድ የሚሰራው የሙቀት መጠኑ በሚወርድበት የምሽት ክፍለ ጊዜ መሆኑን የቡድኑ ቃል አቀባይ ባፋ ማራጃ ተናግሯል።
ችግሩ ለአካል ጉዳተኛ ስፖርተኞች ደግሞ ይበልጥ አስቸጋሪ መሆኑን ይፋ እየተደረገ ይገኛል። መሰል ችግሮችን ለመጋፈጥ የተገደዱት የአፍሪካ አትሌቶች መፍትሄ ባልተገኘለት የአየር ንብረት ለውጥ ምክንያት ከሀገራቸው ተሰደው በሌላ ዓለም በቴክኖሎጂ ታግዘው ለመሰልጠን እየተገደዱ ይገኛሉ። አብርሃም ማጆክ ደግሞ የደቡብ ሱዳን የመካከለኛ ርቀት አትሌት ነው። በሀገሩ ባለው አስከፊ ድርቅና ከባድ ዝናብ ምክንያት የሚሰራባቸው ትራኮች ስለተበላሹ ከሀገሩ ለመሰደድ እየተገደደ ነው። በተለይ የሙቀት መጠኑ በሚያይልበት የመጋቢቶር ትምርት ቤቶች ምር በሚዘጉባት ደቡብ ሱዳን ስፖርተኞች የፈለጉትን ማድረግ ፈጽሞ የማይችሉበት መሆኑንም ያስረዳል። በእንቅርት ላይ ጆሮ ደግፍ እንዲሉ ብዙ የስፖርት መሰረተ ልማት ችግሮች ያሉባት አፍሪካ የአየር ንብረት ለውጡ ያሉትን መሰረተ ልማቶች ያበላሻቸው መሆኑና በዚሁ ምክንያት በአህጉሩ በፊፋ ምሁን በካፍ የተመዘገቡ ደረጃቸውን የጠበቁ ስቴዲየሞች እንዳይኖሩ ጭምር ያደረጋቸው መጥቷል። ከ2014 የብራዚል ዓለም ዋንጫ ጀምሮ ፊፋ በሙቀቱ ሳቢያ የሚፈጠሩ ድካሞችን ለመቀነስ በጨዋታ መሃል የ3 ደቂቃ የውሃ ረፍት እስከመስጠት ቢደርስም ችግሩን ግን በዘላቂነት የሚፈታ አልሆነም። በ2021 የካሜሮን አፍሪካ ዋንጫ ዋና ዳኛው ጭምር ሙቀቱን መቋቋም አቅቷቸው በወደቁበት አህጉር አትሌቶች ለተጨማሪ ጉዳትና ድካም መዳረጋቸው የተለመደ ተግባር ሆኗል። በዚሁ ምክንያት የኮት ዲቮር አፍሪካ ዋንጫ ቀድሞ ሊካሄድበት ከነበረበት ሰኔና ሐምሌ ወር ወደ ጥር መገፋቱ የሚታወስ ሲሆን ቀጣዩ በሞሮኮ እንዲሁም ደግሞ በ3ቱ የምስራቅ አፍሪካ ሀገራት በጣምራ የሚዘጋጁ አፍሪካ ዋንጫ የተለየ ጥንቃቄ ሊደረግለት እንደሚገባ ከወዲሁ ባለሙያዎች እየተናገሩ ይገኛሉ። የተባበሩት መንግስታት ድርጅትን ጨምሮ ታላላቅ ዓለም አቀፍ ተቋማት አሳሳቢ የሆነውን የአየር ንብረት ለውጥ በ2030 በግማሽ ለመቀነስና በ2040 ደግሞ ዜሮ የማድረስ እቅድ ቢኖርም የአፍሪካ ስፖርተኞች ግን አሁንም የችግሩን ገፈት እየቀመሱት ይገኛሉ። The extra water that was once held in glaciers. ወደ ሊግ ዳሳ መራ ግብራችን ነው የምናልፈው። ክብራን ተመልካቾቻችን በእንግሊዝ ፕሪሚየር ሊግ ነገ አርሰናል ከኒውካስል ዩናይትድ የሚያደርጉ ጨዋታ እንደዚሁም ደግሞ እሁድ ማንቸስተር ዩናይትድ ከቼልሲ የሚያደርጓቸው መራ ግብሮች ይጠበቃሉ። በጣሪያን ሴሪያም እንደዚሁ መሪው ናፖሊ ከአታላንታ ጋር፣ በጀርመን ቡንደስሊጋ አርቢ ላይፕዚግ ከቦርሺያ ዶርትሙንድ የሚያደርጓቸው የሳምንቱ ጠባቂ ጨዋታዎች ናቸው። እነዚህም በተመለከተ